የፌደራል ተቋማት የ100 ቀናት የሥራ አፈጻጸም ግምገማ በታላቁ የኢትዮጵያ ህዳሴ ግድብ በሚገነባበት ጉባ መከናወኑን ተከትሎ ከግምገማው ጎን ለጎን የተለያዩ የሥራ ኃላፊዎች ከኢቲቪ ጋር ቆይታ አድርገዋል። የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ኢትዮጵያ ባለፉት ወራት በበርካታ ሀገራዊና ዓለም አቀፋዊ ችግሮች በእጅጉ መፈተኗን አስታውሰውም ያም ሆኖ ግን በምጣኔ ሀብቱ ዘርፍ የተሻለ አፈጻጸም መከናወኑን አብራርተዋል። ከኢኮኖሚ አኳያ ለምሳሌ ኤክስፖርትን፣ የወጪ ንግድ ገቢን ስንመለከት፣ የኢንቨስትመንት ፍሰትን ስንመለከት፣ ከዘርፎች ደግሞ በተለይ ለኢኮኖሚ እድገት ትልቅ ኮንትሪቢሽን ያለው የግብርና ምርትን ስንመለከት አፈጻጸሙ ኦልሞስት በታቀደው መሰረት እየሄደ ያለ ነው። ከማክሮ ኢኮኖሚ አኳያ አንዳንድ አመላካቾች ለምሳሌ የዋጋ ግሽበትን ኢንፍሌሽንን ስንመለከት እሱም ከመስከረም ወዲህ የተሻለ አሁንም ከፍ ያለ ቢሆንም ግን የመቀነስ አዝማሚያ እያሳየ መሆኑ አጠቃላይ በማክሮ አመላካች በምንላቸው ኢኮኖሚ የተሻለ መሆኑን በአመቱ ከእድገት አኳያ የታሰበውን አክል ባይሆንም አሁንም ጠንካራ ፖዘቲቭ እድገት ሊመዘገብ እንደሚችል ያመላክታል። እንደ ሀገር የተከሰቱት አበይት ችግሮች ልክ እንደ ሌላው ሴክተር ሁሉም የጤና ዘርፉ ላይም ከፍተኛ ተጽዕኖን ስለማሳረፉ ነው የግምገማ ሪፖርቱ የሚያመለክተው። የእናቶችና የህፃናት ጤና ላይ እንዲሁም ቀልጣፋነት የተሞላበት የጤና ተቋማት አገልግሎት አሰጣጥ ላይ በተሰራው ጠንካራ ስራ ውጤት መገኘቱም ይፋ ተደርጓል። በተለይ ደግሞ የእናቶችና የህፃናት ጤናን እንደዚሁም ተላላፊ የሆኑ በሽታዎችም ሆነ ተላላፊ ያልሆኑ በሽታዎች ላይ ሰፋ ያለ ትኩረት ተደርጎ እነዚህ አገልግሎቶች በየደረጃው እንግዲህ በታችኛው ደረጃ ካለው ከጤና ኬላ፣ ጤና ጣቢያ ጀምሮ በየሆስፒታሎች የሚሰጡ አገልግሎቶች ጥራታቸውን የጠበቁ ከማድረግ አኳያ ለምሳሌ እናቶች በሰለጠነ ባለሙያ እገዛ መውለድ የሚችሉበትን ተደራሽነቱንም ከማሻሻል አኳያ የቤተሰብ እቅድ፣ የጨቅላ ህጻናት ጤና እነዚህ ላይ እንግዲህ ትልቅ ትኩረት ተደርጎ የተሰራበትና ባሉ የተለያዩ ተግዳሮቶችም ያሉ ያሳለፍንበት ወቅት ቢሆንም በእነዚህም ላይ ጥሩ አፈጻጸሞች የታየበት ወቅት ነው። የዚህ መቶ ቀን እቅድ ላይ በተለይ ደግሞ በጦርነቱ የተጎዱ ተቋማትን ወደ ነበሩበት ለመመለስ የተጀመረው የመልሶ ማቋቋም ስራም ያለፉት መቶ ቀናት ስኬቶች ናቸው እንደ ጤና ሚኒስትሯ ዶክተር ሊያ ታደሰ ገለጻ። በተለይ በጦርነቱ የተጎዱ ተቋማትን በፍጥነት ለማህበረሰቡ አገልግሎት መስጠት እንዲችሉ ለማድረግ እንደ ጤናው ዘርፍ የተለያዩ ተቋማትንም ያለንን አቅም በመጠቀም የተለያዩ ተቋማት እንዲተሳሰሩ ከሌሎች ጋር ከተጎዱ ተቋማት ጋር በማድረግ ከክልሎች ጤና ቢሮዎችም፣ ፌዴራል ሆስፒታሎችም፣ የክልል ሆስፒታሎች፣ የዩኒቨርሲቲ እነዚህን ሁሉ በማጣመር ወደ አገልግሎት እንዲጀምሩ ማድረግ፣ ለተፈናቀሉ ወገኖችም ምላሽ የመስጠትና አገልግሎት የመስጠት ስራዎች እነዚህ እንግዲህ ትልቅ ትኩረት የተሰጣቸውና በዚህ አስቸጋሪ ሁኔታ ውስጥም ቢሆን እንግዲህ ቶሎ እነዚህን ማድረግ መቻላችን ሌላው እንደ ጥንካሬ ያየነው ነው። የባለፉት 100 ቀናት የስራ እንቅስቃሴዎች የተገመገሙበት ሌላው ተቋም የውሃና ኢነርጂ ዘርፉ ሲሆን እንደ ስኬት የተነሱ በርካታ ውጤቶች ተመዝግበውበታል። በአዋሽ ወንዝ ላይ የተሰራው የተፋሰስ ስራ ሙሉ ለሙሉ እቅዱን ያሳካ ሲሆን የመጠጥ ውሃ አቅርቦት ላይ ግን ቀጣይ ስራዎች ይፈልጋሉ እንደ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋም። ተፋሰስ ልማት ላይ የውሃ ሀብት ክፍፍል በሚመለከት ትልቅ ስራ ስንሰራ ነበር። አዋሽ እንደምታወቅ ትልቅ የልማት ኮሪደር ስለሆነ እሱ ላይ ትኩረት ሰጥተን 100% በሚባል ደረጃ ስራዎቹን አሳክተናል። ትንሽ በደንብ ያልተሳካልን መጠጥ ውሃ አካባቢ ላይ ነው። መጠጥ ውሃ የአቅደን የነበረው በጣም ብዙ ፕሮጀክቶችን የማጠናቅ ስራዎችን ነው። በቀጠር ወደ 70 ፕሮጀክቶች፣ በከተማ ወደ 13 ፕሮጀክቶችን ማጠናቅ ነው። በቀጠር 70ዎቹን አጠናቅናል። በከተማ ያለውን አንዱ ብቻ ነው ተሳካልን። ሌላው ስራ በሂደት እየሄደ ነው ያለው ማለት ነው። እዛ ጋር ያየነው አንዱ ትልቁ ችግር ከአቅርቦት ጋር በተገናኘ የኤልሲ ጉዳይ፣ የፎሬን ካረንሲ ጉዳይ የሚፈልጉ ስራዎች አሉ። እሱ በሚፈለገው ደረጃ አለመሄዱ ስራዎቹን ትንሽ አጓቶብናል ማለት ነው። እሱ ከሚፈለገው በታች ነው ያለ ነው። በኢነርጂ ዘርፍ በፈለግነው ደረጃ ጥዎቹ እየሄዱ ነው ያሉት። ክትትል የማድረግ የማገዝ፣ የመደገፍ ስራዎችን ነው ስንሰራ የነበረው። ሚኒስትሮቹ ከግምገማው ጎን ለጎን የኢትዮጵያን ቀጣይ መጻኢ ዕድሎችን የመወሰን አቅም ያለውን የታላቁን የኢትዮጵያ ህዳሴ ግድብን የጎበኙ ሲሆን በዚያ ጽናትና ለሀገር ዋጋ መክፈልን መመልከታቸውን ተናግረዋል። እኔ አይ ቲንክ ለዓለምም ኢትዮጵያን ልክ አድዋ ላይ እንደቻል ነው ይሄንን ጨርሰን አጠናቀን ሙከራ ማረግ መጀመር ማለት ኢትዮጵያን መገዳደር በጣም ከባድ የሚሆን የሚል ሜሴጅ የሚሰጥ ነው። ጠላት በተለያየ አጋጣሚ ባገኘ አጋጣሚ እንደዚህ ልማቶች እንዳይከናወኑ እንዳይሳኩ ጭምር እንቅፋት ለመሆን ሞክረዋል። በተለይ በሰሜኑ የሀገራችን በኩል የፈጸመብን ወረራ አልፎ አልፎ በዚህ በምዕራቡም በቤኒሻንጉል አካባቢም ስራዎቹ እንዳይሰሩ
ወምብሮ የሚያረጋቸው ትንኮሳዎችም እንዳሉ ሆኖ በዚህ ውስጥ ግን በጽናት መቆም እንደምናየው ፕሮጀክቱ በተሳካ ሁኔታ እየሰራን ያለው በጣም ደስ የሚል ነገር ነው። በግምገማ ሂደቱ ከተነሱ ችግሮች ልምድ በመውሰድ ቀጣይ ስራዎች ላይ ትኩረት ማድረግ እንደሚገባም በካቢኔ ስብሰባው ላይ ተጠቅሷል።